ሻሎም ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መገለጦችንና አጫጭር ምክሮችን እንደዚሁም ደግሞ መንፈሳዊ ስርዓቶችን የማስተምርበት ቻናል ነው። ይህንን ቻናል ከወደዱት ላይክ ያርጉት፣ ሼር ያድርጉ። ለሌሎች በማካፈል በህይወቶ ላይ የተጠቀሙትን ሌሎች እንዲጠቀሙ ያድርጉ። ይህንን በማድረጎ አብረውን የእግዚአብሔር መንግስት ይሰራሉ። ይህንን አለማድረግ ምንም አይጎዳውትም፣ ምንም አይጠቅመውትም። ግን የእግዚአብሔር መንግስት ላይ ያለውትን ኃላፊነትና ክፍል ያሳያል። ስለዚህ ሼር በማድረግ ሰብስክራይብ በማድረግ አብረውን ይስሩ። ዛሬ ከእኔ ጋር የምናየው ሀሳብ አንድ ነገር ላይ ያጠነጠነ ነው። መንፈሳዊ ስጦታዎችን እንዴት መለማመድ እንችላለን? በመጀመሪያ ደረጃ ስለ መንፈሳዊ ስጦታዎች ስናወራ የምናወራው እግዚአብሔር ሁሉን ነገር በነፃ እንደሰጠን አምነን፣ ሁለተኛ ደረጃ ደግሞ የምንናገረው ስጦታ ከሆነ ከኛ የሚሆን ብቃትና ከኛ የሚጀምር ነገር አይደለም ማለት ነው። ስለዚህ እነኚህ ሁለት ነገሮችን በትክክል አንደርስታንድ ያደረገ ሰው መንፈሳዊ ስጦታውን ለመቀበልም ለመለማመድም በጣም ይቀለዋል ማለት ነው። የመጀመሪያው ስቴፕ እግዚአብሔር ሰጪ ነው የሚለው ወይንም ስጦታ ነው የሚለውን መቀበል መቻል አለብን። ስለምን ስጦታ ነው የምናወራው? ስለ ሱፐርናቹራል ስጦታ ነው። አያችሁ፣ ሰዎች በማንነታቸው ውስጥ ብቻ ውስንነት፣ ገደብ ያለበትን የህይወት ስርዓት ሲለምዱ፣ ያ ነኝ ብለው ሲጨርሱ፣ በክርስቶስ ኢየሱስ ያላቸውን የእግዚአብሔርን የትንሣኤ ጉልበትና የመንፈስ ቅዱስ ስጦታን ኃይል ሊለማመዱት አይችልም። ኢየሱስ ክርስቶስ መጽሐፍ ቅዱሳችን ላይ ሲናገር መንፈስ ቅዱስ በመጣ ጊዜ እርሱ ወደ እውነት ይመራችኋል፣ እርሱ ከእኔ ወስዶ ይነግራችኋል፣ እርሱ ስለሚመጣው ይነግራችኋል፣ እርሱ ያጽናናችኋል፣ እርሱ ኃይል ይሆናችኋል፣ እርሱ ሰላም ይሰጣችኋል። መንፈስ ቅዱስ ላይ ነው ኢየሱስ ክርስትናችንን በሙሉ አስቀምጦት ሄደ። ስለዚህ ያለ መንፈስ ቅዱስ በምንም ሁኔታ የመንፈስ የእግዚአብሔር የሆነውን መለኮታዊ የሆነውን የጸጋ መካፈልና ጉልበት ልንገልጥም ልናደርግም አንችልም። ስለዚህ መንፈሳዊ ስጦታዎችን በአንደኛ ደረጃ ለአካሉ ወይንም ለቤተ ክርስቲያን እግዚአብሔር የሰጠው ስጦታ ነው ብለን መቀበል አለብን። እንደዚህ ውሰዱት እስኪ፣ የሰውነት አካላችሁን ተመልከቱና እያንዳንዱ የሰውነት ክፍላችሁ የራሱ የሆነ ችሎታ የለውም፣ የራሱ የሆነ ብቃት የለውም። ከአካል የተቀበለው አዎ፣ በአካል ውስጥ ሲደመር ነው ራሱ የሚገልጠው። ለምሳሌ ጥፍሬን ብትመለከቱ ጥፍሬ ራሱን የቻለ ክፍል አለው፣ ራሱን የቻለ ውበት አለው፣ ራሱን የቻለ የስራ ጥንካሬና ጉልበት አለው። ልክ እንደዛው ደግሞ እጄ የሚሰራው ስራ አለ፣ ክንዴ፣ ትከሻዬ፣ ልቤ፣ ደረቴ፣ ሳምባዬ፣ እያንዳንዱ ሴል፣ እያንዳንዱ ኦርጋን የሚቀበለው የስራ ድርሻ አለ። ስለዚህ አንድ ሰው በክርስቶስ ኢየሱስ አካል ላይ ስጦታዬ ምንድን ነው ሲል የተቀመጠበት የአካሉ ክፍልን በትክክል ያውቃል ማለት ነው። ያንን አካል ካወቀ በኋላ እኔ የተሰጠኝ ስጦታ ይሄ ነው ብሎ ያንን የእግዚአብሔር መንፈስ ስጦታ መግለጥ ይጀምራል። በጣም ቀላል ነው ወገኖቼ፣ ምንም ነገር ከእናንተ የሚሆን ነገር የለም። አንደኛ ስንጀምረው ራሱ ቃሉን ስጦታ ብለን የጀመርነው ታስታውሳላችሁ። ያ ሰውዬ ሐዋርያ ሥራ ምዕራፍ 8 ላይ የሚገኘው ሰውዬ ምን ብሎ ነው የተናገረው? እሱ ሰውዬ እኮ ገንዘብ ይዞ መጣና ጴጥሮስ መንፈስ ቅዱስ በጴጥሮስ እጅ መጫን እንደሚሰጥ ባየ ጊዜ እኔም እጄን የምጭንበት ሰው መንፈስ ቅዱስ እንዲቀበል እንኩ ገንዘብ ስጡኝ ይሄንን ስልጣን አለ። ያው ሰውየው ጠንቋይ እንደነበር ከላይ ይናገራል እና በጥንቆላ ዓለም እንዳለው ሜትድ እና ሲስተም መስሎታል። ጴጥሮስ ግን ምን አለው? የእግዚአብሔርን ስጦታ በገንዘብ ፈልገሃልና ከዚህ ነገር እድል ፈንታ የለህም። ከዚህ ነገር እድል ፈንታ የለህም፣ ቀጥተኛ ትርጉሙ ምንድን ነው? ይሄ ሰውዬ ከዚህ ነገር መካፈልና መኖር አይችልም። ለምን? በገንዘቡ ሊገዛው ነው የእግዚአብሔርን ስጦታ የፈለገው። እናንተ ግን በገንዘባችሁ አይደለም፣ በብቃታችሁ አይደለም፣ በመልካምነታችሁ አይደለም፣ በእናንተ ሁኔታ አይደለም የመንፈስ ቅዱስ ስጦታ የምትቀበሉት። የመንፈስ ቅዱስ ስጦታ የእግዚአብሔር ነፃ ስጦታ ነው። ነፃ ነው እግዚአብሔር የሰጣችሁ።
አሁን ያላወቃችሁት ወደ ውስጣችሁ ተመልሳችሁ በክርስቶስ አካል ማን ነኝ ሚለው ነው። በክርስቶስ አካል ክፍሌ ምንድነው? ለአንዱ ፈውስ፣ ለአንዱ ትንቢት፣ ለአንዱ ንሳን፣ ለአንዱ መተርጎምን፣ ለአንዱ እንደዚህ ያለ መጽሐፍ ቅዱሳችን ታምራትን፣ ፈውስን፣ ጥበብን፣ ዕውቀትን፣ ማስተዋልን፣ እምነትን ያለ ይተረትራል። በሌላ ስፍራም ሌሎች የጸጋ ስጦታዎችንም እንደዚህው ይተረትራል። ጥቂት አይደለም ወገኖች፣ አገዛዝ አለ፣ አሰራር አለ፣ ብዙ ነገር አለ። በእነኚህ ሁሉ ውስጥ ግን አንድ ነገር እርግጠኛ ሆኖ ሁሉም ነገር ስጦታ ነው። የእግዚአብሔር የሆነ ነገር በሙሉ ስጦታ ነው። ስለዚህ ይህንን ስጦታ ተቀብለናል ብላችሁ ማመን ብቻ ነው የሚጠበቅባችሁ። ለምሳሌ ስለ ስጦታ ምንድን ነው የሚገባችሁ? ስለ ስጦታ ስታስቡ ከተቀባዩ የሚጠበቅ ነገር አለ? አዎ፣ መቀበል። ሌላ ምን አለ? መቀበል። ስጦታ ለምሳሌ ለበዓል አሁን ሰዎች ስጦታ ይልኩልናል። በግ ይዘውልን ሊመጡ ይችላሉ። ወርቅ ይዘውልን ሊመጡ ይችላሉ። ሽቶ ይዘውልን ሊመጡ ይችላሉ። የተለያየ እቃ ይዘውልን ሊመጡ ይችላሉ። አይነግሩንም። ስጦታ ስትቀበለውና ስትከፍተው ነው ልብህ ደስ የሚሰኝበትን ነገር በእነሱ አንተን ደስ ያሰኝሃል ብለው ያመኑትን ነገር የሰጡት። ስለዚህ የእግዚአብሔር ስጦታ እግዚአብሔር እናንተ የምትሉ ሳይሆን እግዚአብሔር በእናንተ ውስጥ የሚያስቀምጠው የጸጋ ጉልበት ነው። በመንፈስ ቅዱስ በአካሉ ላይ እንድትሰሩ የሚፈለገው ነው። በጣም 100% እርግጠኛ ሆኖ እናንተ ውስጥ አንድ ስጦታ አለ። ምንም ሊሆን ይችላል። ልክ የኢየሱስ ክርስቶስ አካል ነን ካለን እንደ ቤተ ክርስቲያን አካል ከሆናችሁ የሆነ መለኮታዊ አካል የሚገለጥበት አንድ ስጦታ አላችሁ። ያንን ስጦታ አንዳንዱ ትንቢት ሊሆን ይችላል፣ አንዳንዱ ልሳን መናገር ሊሆን ይችላል፣ አንዳንዱ የፈውስ ስጦታ ሊኖረው ይችላል፣ አንዳንዱ የጥበብ ስጦታ ይኖረዋል፣ አንዳንዱ የእውቀት፣ የተለያየ ስጦታ ሊሆን ይችላል። የልግስና ስጦታ ያለው ሰው አለ። በተለያየ መልክ ግን ውስጣችሁ ስጦታ አለ። እኔ ማበረታታችሁ ማን እንደሆናችሁ በክርስቶስ አካል እወቁና እሱን ሆኑት። በቃ እግዚአብሔር ባስቀመጣችሁ በዚያ ነገር ላይ የእናንተ ብቃት ያልሆነ የእግዚአብሔር ጸጋ፣ የመንፈስ ቅዱስ ስጦታ ይገለጥባችኋል። በጣም ብዙዎቻችን የምናስበው አዳራሽ ውስጥ ለሚሆን ፕሮግራም፣ ለዛ ፕሮግራም ብቻ ስጦታ የሚሰጠን ነው ይመስለን፣ ቸርች ውስጥ ላለን አክቲቪቲ ስጦታ የሚሰጠን ኖ። ህይወታችሁ በዚህ ስጦታ የተሞላ ነው። ትንቢት እኮ የሚናገር ሰው እዛ አዳራሽ ውስጥ ብቻ አይደለም፣ ለህይወቱም ትንቢት ይናገራል፣ ለመንገዱም ይናገራል። ለመንገድ ላይም ሰው ቢያገኝ እኮ እግዚአብሔር ከተናገረው ይናገራል። ስለዚህ ስጦታችሁ ለህይወት ዘመን የምትገለጡበት የመለኮት ኃይል መካፈላችሁ ምልክት የሆነ የመንፈስ ቅዱስ መገለጥ ነው። ይሄንን የመንፈስ ቅዱስ ስጦታ ያልተቀበለ የክርስቶስ አካል የለም። ሁላችሁ ስጦታ አላችሁ። ይህንን ስጦታ መግለጥ የምትችሉበትን መንገድና ልምምድ ደግሞ ሌላ ጊዜ አብረን እናያለን። አሁን ግን እግዚአብሔር ስጦታ ሰጥቷችኋል። ስጦታ እናንተ ውስጥ አለ። ይህንን ተለማመዱት። ሻሎም።